الحمد لله الذي جعل في السماء بروجا وجعل فيها سراجا وقمرا منيرا، وصلى الله وسلم على نبينا محمد وعلى آله وأصحابه. سلام الله عليكم ورحمة الله تعالى وبركاته. إن شاء الله أمة وسطى ميزانوي أمة بعلم تانس أشليون الجبال بأوك أتلا يتمسرة نرول تنور الجبال يهلم نقر من نشو علمناو አላሁ ዐዘ ወጀል ታላቁን ረሱላችንን ሰለላሁ ዐለይሂ ወሰለም ሲያዛቸው ወቁል ረቢ ዚድኒ ዒልማ ብለህ በል ያ ሙሐመድ፣ ዚድኒ ዒልማ እውቀትን ጨምረይ ብለህ በል ይላቸዋል። ዒልም የተሰጠ ሰው ሁሉን ነገር ተሰጥቷል። ዒልም የሌለው ሰው የቱንም ያክል ሀብታም ቢሆን ደሃ ነው። ወሚን ሰመ ለይሰ ሁናከ ፈርቁን በይነ ዒልም ዱንያዊ ወልኡኽራዊ። ሰለፎቻችን ይሄ የአኼራ ነው ይሄ የዱንያ ነው ብለው በዒልም መካከል ልዩነትን አላሳዩንም። ረሱሉ ሰለላሁ ዐለይሂ ወሰለም ኡጥሉቡ ልዒልመ ወለው ቢሲን አው ከማ ቃል፣ ይህንን ዒልም ወይም እውቀት ቻይና ሀገር ድረስ ሄዳችሁ ፈልጉት ሲሉ፣ ምናልባትም ከመዲና ተነስታችሁ ቻይና ሄዳችሁ ሐዲስን ፈልጉ ማለት ላይሆን ይችላል። ቻይና ውስጥ ያለን ማንኛውም ቴክኖሎጂ መማር ነው ተብሎ ሊተረጎም ይችላል። ስለዚህ ዒልም የትኛውንም ዒልም አልመንዙር ወዒልም አልመቅሩ የሚታየውንም የሚነበበውንም ዩኒቨርሱንም መጽሐፍቱንም ልናነብ ይገባል። የመጀመሪያ የወረደው የቁርአን አንቀጽ ሁሌም ይሰማል፣ ሁሌም ይባላል። ኢቅራ ቢስሚ ረቢከ አለዚ ኸለቅ خلق الإنسان من علق اقرأ وربك الأكرم يمجمري أنببنا على الله عز وجل صلي زكي وينم سوم على العالم أنبب تمر تمرامر لكن ستانب بسم الله بالله سمنا كزيهم كتلو يمتاو يقرآن أنكز نون والقلم وما يسترون نون في دلنو ቀለም መጻፊያው ነው። ሰጠር የሚጻፈው ነገር ነው። ለዚህ ማንበብ ይጠበቅብናል፣ መማር ይጠበቅብናል። ስንማር ደግሞ ሚን አህሌ ከባለቤቱ ልናውቀው ይገባል። ከመጽሐፍ ሳይሆን ከዑለማዎች ዘንድ ተንበርክከን ልንቀረው ይገባል። ይህንን ዒልም ይሄ ዒልም ሲልሲላ አለው። አዩሃል ኢኽዋ መንገድ አለው። አላሁ ዐዘ ወጀል ነቢዩን ዓለይሂ ሰላቱ ወሰላም በወህይ ያስተማራቸው ጅብሪል ጧት ማታ እየመጣ ያስተምራቸው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ዲኑን አስተማሯቸው፣ በተግባር ማሳዩቸው። ሰሓቦች ደግሞ ታቢዕዮችን አስተማሩ፣ ታቢዕዮች ታቢዑ ታቢዒንን። እንዲህ እያለ የመጣ ዲን ነው። እኔ እናንተ አረበኛ ማንበብ ስለቻለን ብቻ እንግሊዝኛ ማንበብ ስላወቅን ብቻ ከመጽሐፍ አንብበን የምናገኘው ዲን የኮኑ ኸጠኡሁ አክተር ሚን ሰዋቢህ ልክ ከምን ሆነው የምንሳሳተው ይበዛል። ለምን? ሸሪዓዊና ሉጋዊ ፍች ስላለው ማለት ነው። ይሄ እንኳን ባይሆን ከዑለማዎች የመጣበትን መንገድ ተከትሎ መምጣት አለበት እንጂ ያ የምናነበውን ነገር ስለተረዳን ብቻ አንብበን የምንደርስበት ነገር አይደለም። ለዚህ ዑለማዎች ዘንድ ቁጭ ብለን ልንቀራው ይገባል፣ ልናውቀው ይገባል። ዒልም ትልቅ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ዒልምን ፍለጋ የወጣ ሰው አሳ ውሃ ውስጥ ሆኖ ጉንዳን ጉሪዋ ውስጥ ሆና ቅጠሉም ዛፉም ሁሉም ነገር እስቲግፋር ያደርግለታል ይላሉ። ይሄ ብቻ ቢሆን እንኳን በቂ ነው ዒልምን ለሚፈልግ ሰው። አላሁ ዐዘ ወጀል ፊ ሱረት ተውባህ ወደ ጅሃድ ስትሄዱ የተወሰኑ ግሩፖች መዲና ላይ ይቆዩ ይላል። ጅሃድን ያክል ትልቅ ነገር፣ ትልቅ የተቀደሰ ተግባር ነው። ሁላችሁም ጅሃድ አትውጡ። መዲና ላይ ለእውቀት ብቻ ሙተፈሪግ የሆኑ ሰዎች መኖር አለባቸው ይላል። ለምን? ከጅሃድ ሲመለሱ ባልደረቦቻቸው እንዲያስተምሯቸው።
ይህን ያክል ትልቅ ደረጃ አለው። ዑለማዎች ትልቅ ደረጃ አላቸው በዚህ ዲን ውስጥ። አልዑለማኡ ወረተቱ ልአንቢያ አክሪም ቢሂም፣ ዑለማዎች የነቢያቶች ወራሾች ናቸው። ለም ዩወሪሱ ዲናረን ወላ ዲርሃማ፣ ብርና ወርቅ አልወረሱም። ረሱሉ ሰለላሁ ዐለይሂ ወሰለም ወደ ረፊቅ አልአዕላ ሲሄዱ ቤሳቢስት ነገር ጥለው አልሄዱም። እውቀታቸውን ዲኑን ነው ጥለው የሄዱት። ይህንን ዲን ልንማረው ይገባል። ቁርአን ተፍሲሩን ልንማረው፣ ሐዲሱን ልንማረው፣ ፊክሁን ልንማረው፣ ሰርፉን፣ ነሕውን፣ በላጋ መንጢቁን፣ ሁሉን ነገር ልንማረው ይገባል። ድሮ ድሮ መሻይኾቻችን ሰለፎቻችን ለዲን ያላቸው ጉጉት በጣም ከፍተኛ ነበረ። አሁን አሁን ኢድዓ ሆኗል፣ መመሳሰል ሆኗል። አዩሃል ኢኽዋ እዚህ ልንማረው፣ ልናውቀው፣ ልናነበው፣ ልንቀራው፣ ልንመራመር ይገባል ማለት ነው። እውቀት በጣም አስፈላጊ ነው። እውቀት እንደ ምግብ እንደ ውሃ ያስፈልገናል። እውቀት ስንል ሁለት አይነት ነው አዩሃል ኢኽዋ፣ ፊክሁ ሸርዕ ወፊክሁ ልዋቂዕ ይሉታል ዑለማዎች። ሸርዑን መረዳት አለብን፣ መቅራት አለብን። ዋቂዓችንን ደግሞ ፈህም አንደርስታንድ ማድረግ አለብን። ስለዚህ ሁለቶቹን ነገሮች አጣምረን ነው ወደ መሬት ወደ ግራውንድ የምናወርደው ማለት ነው። ዑለማዎች ዒልምን በመስጠት ረገድ፣ ዑለማዎች ይህንን ማህበረሰብ ከአላህ ጋር በማስተዋወቅ ረገድ፣ ዑለማዎች ህዝቡን አቅጣጫ ከማስያዝ ረገድ በሶስት ልንከፍላቸው እንችላለን። በተለይ በአሁኑ ዘመን የመጀመሪያው ዑለማኡ ሰላጢን ይባላሉ። ሁለተኛዎቹ ዑለማኡ ልዓማህ ይባላሉ። በዚህ መካከል ወሰጥ የሆኑት ደግሞ ዑለማኡ ረባንያ ይላሉ። ዑለማኡ ሰላጢን ሁሌም ሑካሞቹ የሚፈልጉትን ነገር ነው ፈትዋ የሚሰጡት። ዛሬ ይሄን ነገር ሐራም አድርገው ይባላሉ፣ ሐራም ብለው ይጽፋሉ። ነገ ሐላል አድርገው ይባላሉ፣ ሐላል ይሉታል። ይሄም ቢድዓ በል ይባላሉ፣ ቢድዓ ያደርጉታል። ሁሌ ፍላጎታቸው ኦፍኮርስ ዓሊም ናቸው፣ ላኪን በዚህ ተፈትነዋል። ሌላኞቹ ደግሞ በዚህ ተቃራኒ ያሉ ናቸው። ዑለማኡ ልዓማህ ይሏቸዋል። የማህበረሰብ ዓሊሞች ማለት ነው። ዑለማኡ ልዓማህ ማህበረሰቡ ምንድን ነው በአሁኑ ሰዓት የሚፈልገው ብለው ነው የሚመጡት። ማህበረሰቡ ወጣቱ የሚፈልገው ሐላል ማድረግ ከሆነ ሐላል ያደርጉታል፣ ሐራም ማድረግ ከሆነ ሐራም ያደርጉታል። ማህበረሰብ ተኮር የሆነ ስራ ይሰራሉ ማለት ነው። ልክ እንደ አርት ሰዎች፣ የአርት ሰዎች ማህበረሰቡ የሚፈልገውን አርት ይዘው ነው የሚመጡት። ኢዘን አልዑለማኡ ለይሱ ፈናኒን፣ ዑለማዎች ፈናኖች አይደሉም። ዲን አልኢስላም እውቀትን ከስቡ ሲል በዚህ መካከል ወሰጥ ሆናችሁ ነው የሚለን። በዚህ መካከል ሆናችሁ ዑለማኡ ረባን ሆናችሁ ሂዱ ነው የሚለው። መካከለኛ ዑለማ፣ እነዚህ መካከለኛ ዑለማዎች ሁሌም ፍላጎታቸው አላሁ ዐዘ ወጀልን ማስደሰት ነው። ሁሌም ሐሳባቸው ይህንን ኡማ ከአላህ ጋር ማገናኘት ነው። ለዚህም ሳዕድ ብኑ ጁበይር ታላቁ ታቢዒ፣ ታላቁ የአላህ ወልይ፣ ያ በዘመናቸው የነበረን ታላቁን ሙጅሪም ሐጃጅ ኢብኑ ዩሱፍን እንዴት እንደተጋፈጡት ታውቁታላችሁ። ታሪኩ ለእናንተ አዲስ አይደለም። መጨረሻ ላይ ገድሏቸዋል። እንደዚህ መሆን ይጠበቃል። ሰይዱ ሹሃዳ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሸሂዶች ሁሉ ሸሂድ ጃኢር የሆነ ሱልጣን አመራር ፊት ቀርቦ ሐቅን የተናገረ ነው ይላሉ። ከሐምዛ ጎን የሚሰለፈው ይህ ነው ይላሉ። ከሊመቱ ሐቅን ዕንደ ሱልጣንን ጃኢር፣ ሐቅ መቼም ቢሆን መደበቅ የለበትም። ምናልባት የማህበረሰቡን አቅም ባገናዘበ መልኩ እውቀት ሊሰጥ ይችላል፣ ላኪን ሐቅ መደበቅ አይቻልም። ስለዚህ ዒልምን ልንፈልግ ይገባል። መሻይኾች ዘንድ ልንጠጋ ይገባል። እነዚህ የአላህ ረባኔ የሆኑ ዓሊሞችን በባትሪ ፈልገን እነሱ ላይ ልንቀራባቸው ከነሱ ዕልማቸውን ዕልማቸውንም ብቻ ሳይሆን አኽላቃቸውን ተርቢያቸውንም ልንወስድ ይገባል። ወጣቶች ሆይ እርግጥ ነው ማንበብ አስፈላጊ ነገር ነው እንዳልኳችሁ፣ ነገር ግን ከዓሊሞች መውሰድ ደግሞ ላቡድ የግድ ነው።
يقول الشاعر قم للمعلم وفيه تبجيلا كاد المعلم أن يكون رسولا لا استماري تنسى اللت كبر لقسو استماري نبي لمهم من كرهو النايلا ونتنو العلماء ورثة الأنبياء علماء تشاك لنا كبري قبال علماء تشاك لنو دي قبال ملاسات تشن لنيزي قبال ياك الهونقن سمنو يعلماء تشسقا علماء تشن مامات مرزنو من عدالي وليا فقد آذنته بالحرب الله عز وجل ينين وليو تشيه تتناكولا كنيقات أوركفتو عليني ميلو أربع مت سلاس عمت مولو إدمية تشوني جرسوتن علماء أوتش علم بما فلق إدمية تشوني أباكن علماء أوتش زارين إن أنت تنستن السو جاهل لو السو مبتدع نو السو ضال نو إيال يمن لبت منم جراوند لنم أيها الإخوة منم مسارتي لنم لنا كبراتشو لنا داتشو أبرناتشو لنا نوراتشو يقبال يقول الإمام الشافعي اصبر على من جفا من معلمي فإن رسوم العلم في نفراته من فاته العلم في شبابه فكبر عليه أربعا لوفاته وذات الفتى بالعلم والتقى إذا لم يكون فلا اعتبار لذاته انده يالو يمكرونال اصبر على من جفا من معلمي من البات استماري يممار ما استمار هيدت لاي لبدرك في تجأف قاقابي هو نبه تقستدرقه وكأتنو سادي لالو فإن رسوب العلم علم لسرخي ميشلو نقر رسوم في نفراتي من فاته العلم في شبابي بوتات النت ادميو وكأتي عملت أوسو فكبر عليه أربعا لوفاتي موتو على بله هرات قزي تكبيرات أسقنيته صلاة الجنازة وقوم بات إيهسو موتو على لالو وذات الفتى بالعلم والتقى عند وطات وطات يمسنيو بالعلم بأوقاتنا والتقى اللهم بمفراتنا إذا لم يكون نزي علمنا تقوى كليلو فلا اعتبار لذاتي إيه سونت استراكتشر منو ما يدلم منو ما يدلم موتو على يالو النوس لزي أيها الشباب ودا علم انقسقس ودا مسجد انقسقس علماء زند تنبرك كان النقرة سلزي أيها الإخوة أمة وسطة علم لا يتمسر تهيوتن ينورالو بأوقات يتمسر تهيوتن يقفالو أوقات يليلو سو كالنصارة بدعا لا شركيات يتزفقونو متاقينيو أوقات نورو تدقمو أوقاتون يالا أقبابي تتك أمسو كاليهود مغضوب عليهم نيميسانيو الله يتكو تعبت نيميهونو سلزي بنصارانا بيهودوش مكاكل بأوقات يتمسر تهيوت لنمرا يقبال يمجمرا يأوقات منشو قرآننا حديثنو ودا قرآننا ودا حديث لنملس يقبال يالكون يزاريون بزيها كتمالوه والسلام عليكم ورحمة الله وبركاته.